ሰላም ወዶቼ ሰላም ናችሁ እንዴናችሁ? ዛሬ ደግሞ በጠረጴዛ ልብስ በዚህ ነው የምንገናኘው። እንዴት እንደሚያምራያችሁት በእንደዚህ ሰርተን እንድንለብስ ይሄው እንዴት እንደሚያምሩት እንገናኛለን። አውዳሲያው የኔን የመሰለ የጠረጴዛ ልብስ ሰራው ማለት ነው። በዛ በእንትኑ ይሄው ኋላ ለጠፍኩት እነዚህን አገናኘዋቸው። የበለጠ ላሳያችሁ ጠጋርጌ ይሄው ሰርታችሁ ተጠቀሙ። ይሄው ኋላ ለጠባበኳቸው 9 ነው 9 ነው እንትምትሉት ይሄንን 9 ነው እንትሚለው በቃ ቅድም እንዳሳያችሁ እንደተፈላችሁ ይሰራላችሁ። እዛ ሳይዙን እኩል ሳይዝ ታደርጉና እንደዚህ አንድ ወደ ታች አንድ ወደ ላይ ያጋችሁ እቺን አሁን እቺ ጋር እቺ ስር ነች፣ እቺ ላይ ናት፣ እቺ ስር ነች፣ እቺ ላይ ናት። ይሄ ስር ነው፣ ይሄ ላይ ነው፣ ይሄ ስር ነው፣ ይሄ ላይ እንደዚህ ያረግን ሰርታችሁ እንትን በሉ። እንዴት እንደሚያምራያችሁ ሰርታችሁ ተጠቀሙ። ወዳችኋለሁ። ለሚቀጥለው እስከምንገናኝ ባይ ባይ። ተጠቀሙ። እንደምንለው ኮሜንት ላይ ጻፉልኝ። አንቀዩን ሰርገን ለኛው ላይ ለዚቹን ነገር ነው ቀዩን ለዚቹ ቀስ እያላችሁ እቺን በራሱ በመደዳው ማስገባት ይሄ በደዳው ራሱን ችሎ በቃ በዚህኛው 8 ከሆነ በዚህኛው 8 እንዳትረሱ። እቺም 8 ነች፣ እኩል ነች፣ ግማሽ ስለሆነች ነው ሙሉ ቢሰራው በዚህም 8 በዚህም 8 በታችኛውም 8 ነው የሚሆነው። ነገራችን በዚህቹ ጋር ተጠንቅቃችሁ በራሱ ሳይዝ ይሄ ከፍም ዝቅም የማይልበት ምክንያት ለምን እንደው ተቀላችሁ እቺኛው በዚህች በራሷ ቁጥር እዚህች ነው የምትሄደው በራሷ ቁጥር እቺኛው ቀጥታ እንደዚህ የምትመጣ። ስለዚህ ምንም የሚጠፋባችሁ ነገር የለም፣ አይጠፋም። ስለዚህ እንደዚህ እያደረጋችሁ መስራት በጣም ቀላል ስራ ነው። የምታምሩት ነች ምንድን ነው የምትባለው ዲኮሯ። ስለዚህ አሰራር ቀላል ስለሆነ ሰርታችሁ ተጠቀሙ። እንደገና ሰብስክራይብ አድርጉኝ ፕሊዝ። እንደገና ደግሞ ትንሽ ቢያንስ እንኳን አንድ ሙቪ ይውልኝ። እኔ ማንም ቤት አልቀርም ፕሊዝ፣ ወቀስ አይደለም እርዱኝ። እኔ ማንም ሼር አደርጋለሁ፣ ማንንም ሰብስክራይብ አደርጋለሁ፣ ማንንም ገብቼ አያለሁ። ፕሊዝ ባካችሁ ከልብ ውደዱኝና ቤቴ ግቡ፣ ክላስ ተማሩ። እኔም እናንተ ጋር መጥቼ እማራለሁ። እግዚአብሔር ያክብርልኝ። ለምትመጡ ሁሉ አመሰግናለሁ። ያው አሁንም እንደዚህ ውስጥ ይደረጋል ለገባችሁ ተስፋ አድርጋለሁ። አሁን እቺ ሳብ እናደርግና እንዲቸገር ቀስ አድርገንቺ እጃችን እንዲስተካከል መጥለፍ ብቻ ይጠበቅ። እቺን እንዲቸገር እንደዚህ እናስገባና ከዚህ ጋር ቀስ አድርገን እቺ እንዲሻለች እንዲቸገር ወጣቸው እንዲቸገር ተራፋል። ቀስ አድርገን እቺ እንዲቸገር ወደዚህ ውስጥ ማስገባት ይችላል። ራሷ ታስታውቃለች። ባንክ እንዲቸገር እቺን እንደዚህ አድርገን እቺኛው ውስጥ ቀስ ብለን ከኋላ ወደዚህኛው ውስጥ ያው እንደዚህ እንደመጥለፍ ማለት ነው። እንደዚህ ውስጥ አገን እቺ ቀስ አገን ሳብ ስናደርጋት ምን ትመጣች እንደዚህ። ከዛችኛው ምን እናደርጋታለን? ሳብ አድርገን ወደ ኋላ ስንመለሳት ልክ ምን ትሆናለች? በተርፍ ላይ ጠጋርጌ ላሳያችሁ። በተርፍ ላይ ናት እንዴት እንደምታምር በተርፍ ላይ ናት። አያችሁት? በጣም የምታምር ናት። ከዛችን እቺን ወደ ኋላ እናደርጋትና ወዴት ነው የምንሄደው? ኋላ አድርገን ከኋላ ወደዚህ ስናደርግ ክሩ እንዳያመልጠን ወደ ኋላ እናደርግና እዚች ማለት ላይ እናስወጣታለን። ከወጣች በኋላ ምንድን ነው የሚደረገው መሰላችሁ? ክሩ እንዳይበጠስብን ላይ እንዳይተረተርብን ቀስ ብለን እቺን እንዳለች እንደዚህ እንድትቆጠች አይተን እንትናችን እቺ ግሏችን እናደርግና እቺ ከኋላ ቀስ አድርገን ግሏችን እንደዚህ ፍስስ ስለወለ እዚህ ጋር ግሏችን ፍስስ እናደርግበት ራሷ ትጣበቀልብናለች። ግሏችን እንደዚህ ማፍሰስ ራሷ ይዘን ትጣበቀልን እንትን አትልብንም።
እንትን አትልብንም ጉሏ ጥብቅ ብላ እቺ ክሯን ማከረሳበት ቀስ አድርገን እቺ ቀስ ይላል እንደዚህ ያው ማስተኛ ክሯን ከዛች የቀረችዋን ክር በጥሰና ሱተታችን በዚህ በኩሎችኛው የቀረችዋን እቺ እንደዚህ እናደርግና ክሯን ከኋላ ነው ያለው እንዲኮም እንዳትበጥስብን እቺ ቀስ አድርገን በጉሏችን እንደዚህ አድርገን አጣፍቀታል ጥብቅ ስትች ጉሏ እንትላለች በኋላ ላይ አትተረተርብን ተለጥፋ እንድትቀመጥ አትተረተርብን እዛም ከሆነች እቺ ከደረቀች በኋላ እቺ መቁረጥ ነው ያው ዲዛይኑ የሚበላሽ ነገር የለም እዚህኛው ግን እቺኛዋን በኋላ ቅድስ ሳከን እናጣታለን ሊፈታው ይችላል የፈለጋችሁ ሰው ለትንሹ ለትልቁ መስራት ይችላል እኔ አሁን የሰራሁት እቺኛዋን ያው ሁሉንም የሰራሁት እዚህ ጋር ያው በትንሹ አለች በጤናንጧ አያቻት በጤናንጧ ከኋላ ደግሞ አጣብቂያታለሁ እና አሁን ወደ ማጠባበቁ ላሳያችሁ በጣም ቀላል ነው ካርቶን ታዘጋጃላችሁ እንዳትረሱ ካርቶን ተጠንቀቁ ከዛት ታያላችሁ ሳይዛችሁን ለዚህ ታዘጋጃላችሁ ሳይዝ ሁሉ ሳይዝ ለጋችሁ ታያላችሁ ከለራችሁ እንዳትረሱ በከለሩ አረንጓዴ እዚህ ጋር ከሆነ አረንጓዴ እዚህ ጋር ቢጫ ከሆነ ቢጫ እንዳጠፋባችሁ ከለሩ ከዛ እንደዚህ አድርጋችሁ ሁሉንም በራሱ ማዘጋጀት አሁን ይሄ እዚህ ትልቁ ነው አንድ ትልቅ ነው አንድ ትንሽ ነው ያለው እንደተጣበቀ ይስራው እቺኛው ትልቆች ትልቋን እናደርጋታለን ትንሿን ከላይ ትልቁ ከስር እንደገና ትንሿንች አፍራሪት ናቸው ተሳቀችኛ ተሳቀን እስቲጋ እናዘጋጃለን ማለት ነው ትልቁ አንድ ትንሽ ነው ሳይዙ እናንተ ለፍላጎታችሁ እኩል ማለት ትችላላችሁ እኔ የራሴ ስሜት ለምን ማብዘም ከፈለኩ አረዝ ማለት ነው ኢትዮጵያዊት ማጽፈት ከፈለኩ አሳጥቻለሁ ለምን ይሄ የራሳችሁ ስሜት ነው የኔ ግን እንደዚህ በቂ ነው እንደዚህ እንደዚህ እናደርግና ያው እንደዚህ እናዘጋጃለን ከዛ ምን እናደርጋለን ቼክ ኩልኩል ሆኖና ቼክ እናደርግና ወዴት ነው የምንሄደው ወደዚህ ስለዚህና አሁን በእንደዚህ ገብተን እቺን እዚህ ማስቀመጣለን ይሄ ከላይ እቺኛዋ ከስር ሆነች አሁን እንደገና እቺኛዋ እንደዚህ እናወጣና እዚህ እናዘጋጃለን እቺኛው ደግሞ ከስር ሆነች እቺኛዋ ከላይ መሆን አለበት ልክ እንደዚህ ማለት ነው ዘገር እናዘጋጃታለን ማለት ይሄው ለስች አሁን ምን መሆን አለበት ነው እቺን መገልበጥ አለብኝ እቺ እንደዚህ መገልበጥ አለብኝ ለምን በኋላ ላይ ገልብጬ ስለምሰራ እቺ እንደዚህቹ ግልብጥ አድርጌ ከኋላ ነው ማድረገው ለምን ትንሽ ግሎይን ማድረግ ስላለብኝ እቺ እንደዚህ በግሉ ዘርጌ አጣብቄ አዘጋጃለሁ እቺ ሲቻርጌ በግሎይ አጣብቃታለሁ እቺ እንደዚህ ቻርጌ በግሎይ አጣብቃታለሁ በቃ አሁን አንድ ላይ አንድ ከላይ አንድ ከስር አንድ ከላይ አንድ ከስር ያደርጋችሁ እንደዚህ ያጋችሁ ታጣብቁታላችሁ ይሄ አይ ቲንክ ረጅሙ ሰልች ነው ዘርችብኝ እቺኛ አጫዋች ስር አንዳንዴ አጫዎቹ ይጠፉባችሁ እቺናችሁ እዚህ እቺኛ ረጅማች እነሱናችሁ ስለደረሱ እቺኛ ብሬጋው አንዴት ጠብቁኝ ስታጫው እንደጋስ ሲልችሽ በኋላ ስታገጣጥሙ እትላል ይበላሽባችሁ እኩል አድርጉ በራስ ይደርሳል እዛም እዚህ ያስገባችሁ እንደዚህ ቀስ ብላችሁ እንደዚህ ወደ ላይ አንዷ ከስሯል ያለች እቺኛው እንደገና ቀሳጅ ወደ ላይ እቺ ከስሯች እቺኛው ወደ ላይ እንደገና ለማጣበቅ መሞከር ማለት ነው በግሏችን ቀስ አድርገን ግሏችን እናዘጋጃለን ቀስ አድርገን በግሏችን እንትን እንዳይደብን ተጠንቃችሁ ምክንያቱም እቺ እንዳታስተውቁባችሁ እንትን እንዳትልባችሁ እንዳትበትልባችሁ ቀስ አድርጋችሁ እቺ በግሏችን መጣበቅ በግሉ እንደዚህ ያገል ማጣበቃለን እቺ እንደዚህቹ እጃችሁ ተጠንቀቁ በጣም ነው የሚያቃጥለው
ይፈጃል በጣም ነው የሚፈጀው ተጠንቀቁ እጃችሁ አይለኛ ነው ይግሉ ዘጋችሁ እጃችሁ ለተቀጥሩ አሁን ነው ሁሉን ጨርሰና እንገናኛለን ወደ አሰራሩ እንሄዳለን እዚህ ጋር ከዚህ ጋር ጀምረን አንዷን መደዳ እንትንልና አንደኛዋ ላይ እቺን ጀምርና ቀስበን እቺ ወደ ኋላ እንይዛለን ከዛችን አንድ ብለን ወደዚህኛው አንድ ብለን ጀምራለች እንደዚህ አንድ ሁለት ወደዚህኛው እናስገባለን ምንም ሁለት ወንስቲኛ ጋይደን ሶስት ወንስቲኛ ጋይደን እዚቹ አራት ሰባት ይሰራል እዚህ ሰባት እናረጋታለን ሲጫፏ ላይ ልክ ስንጨርስ ቀስ አድርገን እቺን እንትናችንን ጨርሰን የለም አሁን እቺኛውን ወደዚህ አስገብተን ከኋላ እዚህ ጋር ከጀመሩ ጋራ እናስገባለን ጀመሩ ላይ ያው ጀመሩ ላይ እናስገባለን የፈለግን 7 10 ምናምን ሰርተን እንደዚህ አሁን እዚህ ጋር ሰራ ስንት ነው 1 2 3 4 5 6 7 8 ሰርቻለሁ ከዚህ ጋር ደግሞ 8 1 2 3 4 5 6 7 8 ከዛ ምን እናደርጋለን እዚህ ሾል ከኔለ እቺ እንደዚህ ውስጥ እናስገባና እዚህ መሃል ላይ ክሬ እንደዚህ ይዝና ተጠልፋለሁ እንደዚህ መርፌ እንደዚህ አድርጌ ልክ እንደዚህ ሲመጣ ምን ይሆናል በተርፍ ላይ ወደ ኋላ ዞር አድርገዋለሁ በተርፍ ላይ ይሆናል ማለት ከዛችን ክሮን እንዴት ያደርጋታል እዚህ ቀዳዳ ውስጥ መልሼ አስገባታለሁ እንዴት ትሆናለች ያው ልክ እንደዚህ በተርፍ ላይ ትሆናለች ማለት ያው በተርፍ ላይ አሁንም ሌላኛው ሲጀምር ደግሞ እንደገና በሌላኛው ከለር ነው ጀምረው ላሳያችሁ ደግሞ በሌላኛው ከለር አረንጓዴ በዛ አረንጓዴ በዛ እዚህ ጋር ደግሞ እንደገና ቢጫን አራት አልፍና ቢጫን እዚህ አስገባለሁ ወንም ቢጫውን እንደዚህ ያስገባና እቺን እንደዚህ ቸገል እዚህ ውስጥ አስገባታለሁ ቢጫ ልክ እንዳሁን እንደገና በዚህች በሷ ራሷ ትክክል እቺ ልስቸርጊ ደግሞ እንደገና እቺኛው እንደዚህ ውስጥ አስገባለሁ ማለት ያው እዚህ ውስጥ አስገባለሁ እንደዚህ ትገባለች ያለች እዚህ ውስጥ ያው እዚህ ይሄ እዚህ አስገባለሁ እዚህ አስገባለሁ በቃ እንደዚህ 7 እዚህ ጋር 8 አድርገን 8 እንደዚህ ቻጋችሁ ተሰራላችሁ ማለት ነው እቺ ሳይዟን ግን ራሳችሁ በፈለጣችሁ ምርጫ ሳይዟን ተሰራላችሁ ማለት ልክ እንደዚህ ቀጭ ያው ልክ እንደዚህ ቀጠናጋችሁ ነው 9 ነው ያልኩት 9 አድርጋችሁ ልክ እንደዚህ በተርፍ ላይ መስራት ማለት ነው እኔ እቺ ሳምፕሏን ማሳያችሁ ያው እንደዚህ ቻጋችሁ እቺ እንደዚህ ታደርጋላችሁ በዚህኛው ትክክል አሁን ያው እቺ እንደዚህ ይቻላል በዚህች በራሷ ትክክል እቺን እንደዚህ አድርገን እናዘጋጃለን ያው እቺ በራሷ ትክክል አለቀ አሁን ወዴት እንሄዳለን እንደገና እቺን ከጨረስን በኋላ እዚህ ቸገር የት ነው የምንሄደው ከኋላ እዚህኛው ውስጥ ከኋላ አድርገን እንደገና እንመለሳለን አሁንም እንደገና እቺ እንደዚህ ምን አደርጋለን እቺ እንደገና እንደቀድሙ እንደዚህ ቸገር ማለት ላይ አገን ልክ እንደዚች ክሯን መርፋችን ላይ ጠለፍ ያችሁት መርፋችን ላይ ጠለፍ እንደዚህ መርፋችን ላይ እቺን ጠለፍ እናደርጋለን ከዛችን ምን እናደርጋታለን ስናደርጋት ምን ትሆናለች እንደዚህ ትሆናለች ከዛችን ክራችን ወዴት እናደርጋለን እንደዚህ ወደ ኋላ ስናደርግ በተርፍ ላይ ትሆናለች ማለት ነው ከዛ ይህች የተረፈችውን ክር እዚህ ማለት እናስገባታለን
ከኋላ እዚች ውስጥ አድርገን ማበጠስ ዘችን ማበጠስ እቺም እንደገባችሁ ታስፈልጋለህ። ያው ማበጠስ አሁን እንደገና ቀዩን ደግሞ እንደገና እንደዚች ቀዩ ላሳያችሁ። ቀዩን እንደዚች ዘልና አሁን እዚህ ጋር ያው አንድ እናደርጋለን ቀዩን